ማንንስም ሙልቀን ታደሰ ሙልቀን ታደሰ ከየት ነው መጣ ከገርጂ ከአዲስ አበባ ለምን መጣ ወደፊት ለፊት እኔ አስቤ መጣ አይደለም የመጣሁት አና የምትባለው አንድ መንፈሳዊ እህት ያለች እና የዛሬ አመት እንድመጣ ነበር እሷ ማን የፈለገችው እኔ ግን አልመጣም እናም ነገር ብዬ ምናን ነገር እንትና ጓል ጓ ብቻ የሌለ በቃ ቀወት ኩባት ምናን ከዛ እንደምንም ብላ በቃ ማነው ቀን በቀን እየጨቀጨቀሽ ማሽም ስታዚዘኝ የሆነ አመት የመጀመሪያው ምናን ነገር ትኬት ዴኮርት ስትል የመጀመሪያውን ዙር ምንም ሞልቷል ተባለ በቃ በሽም ነው የመጣው ሁለተኛውን ዙር ማነው ቆርጫለሁ ምናን ነገር አለች ከጓደኛዬ ጋር ነበር እንደመጣ ምናን ነገር የፈለገችው እሱ እንዳጋጣሚ አሞት ምናን ነገር ሆስፒታል ከተሩ ስለነበረው ምናን ነገር ቀረ ቀዳሚነት አቀን ሙሉ ስጠጣ ነበር ወልኩት ከዛ ወርለት በቃ ማኑዋን ቃል ስለገባውላት ይሄዳሉ ስላልኳት ምን ጧት ተነስየ መጣውኛ ወንድሟ መኪና አስከማኑ ኮሪያ ሸኘች እስከ ቸርቹ ድረስ ከዛ መጣውኝ ሳስተምር ምን ተረዳ ህይወትን ተረድቻለሁ ህይወት ሀ አልኩባት ማለት ነው እስካሁን ካ በለደረሽ ነበር እንደገና ሀረው ተማ እኔ አሁን ማኑ ኦርቶዶክስ ነኝ ማን ክሬን አራውልኩ እኔ ማውለቅ መፈልገው ውስጥ ውስጥ ያለው ማኑ አጋንን ትጥዬ መጽሐፍ ቅዱስ ማኑ ተምሪ ማንሳት ማንሳት ነው እሺ እሺ እና ደሞ እዛ የሚወራው ነገር አሁን ለሁሉም ነው ምነግራችሁ ለሰፈር ልጆች ብቻ ሳይሆን ለከን ለሁሉም በቃ ማነው እንደዚህ አይነት ነገር ለሚያስቡ ማነው ቸርች ሲገባ ምናም ዛስቴር ምናም ወላውላ ማነው የማርያም ሰይድ ምናን ነገር ረክተን ምገበው ምናምን እና የሌለ አይነት ነገር ጨዋታ አለ ገባ ማለት ሚያይ ነው ሚያም ነው ሳይ አያም ነው እና ከሚሰማው ደሙ የሆነ አጉል ያሉ አሉ የሚሉ ደሙ እዛ ጋር ምናምን የሚያወሩት ነገር አለ ያንንናን ነገር ምናን ነገር ይሰማሉ እና ክስገባ ደም የሆነ ቀዋት ተቀባለ ምናም ከዛ በኋላ በቃ ማለት ዋበላ በቃ ጴንቲውን ካይነት ነገር ሙድ ማለት ነው ቀዋት ተቀባለ የሆነ ቀዋት የምትቀባው ነገር አለ እሺ እና እኔ አሁን አለኝ ይሄው ማተቤን አላወለኩ አጋንንቲን ግን ያወለኩ ነው እሺ ስንተኛ ነው እሱ አሽኩት እና 11 ሰዓት 12 ሰዓት እንደሳለው 1 ሰዓት ምናምን ነገር ከዚህ ወጣለሁ እየተማርኩ ማለት ነው ሽጉጥ አልተደቀነብኝ ማለት ማኔ ፈራሴ ፈልጌ ነው ቁጭ ብዬ ማለት ነው የሌለ ተመስጬ መማሩ ይሁሉ ደሞ ህዝብ ወጣት እህቶቼና ወንድሞቼ እነሱም ሽጉጥ አልተደቀነባቸው ደባቸው ግን ለእግዚአብሔር ደቅ ነው መንፈስ ቅዱስን እየተቀበሉ ነው ደባቸው ሽጉጣል ተደቀነባቸው ልባቸው ለእግዚአብሔር ነው አሁን ደቀነው ልክ ቧንቧ ላይ ዋን እንደምደቀናለ ደቀነው መንፈስ ቅዱስ ወደ ልባቸው ያስገቡ ይሄ ነው እኔ አየው በቃ ሀቅ ነው አጣው ሰከን አንተ አቁን አይተ እኔ መናገር አለብኝ ብለሰላልክ ምክንያቱም እዚ በቀደም ደሞ የሆነች ልጅ ጸልይላት ነበርና ኦርቶዶክስ ነሽ ብያት እዚ ጋር ጸልይላት አውስት ላይ ማተብሽ እንዳታውልቂው ብያል ማውለቅ ያለብህ ክፋት አመጻህን ነው ዘረኝነትህን ነው አረለኝ ማውለቅ ያለብህ እንጂ ማተብን አይደለም ማውለቅ ያለብህ ናስት ገባ ደግሞ የማርያም ስዕል እየተረገጠ ይው ይባል ቅባት እየተቀባ ምናም ይባለው ሁሉ እሱ ዝም ውሸት ነው አረለልክ በደንብ እኔ እንዴ እንዴ የሚባል ራስ አሁን ካንተ ነው የሰማሁት እንዴ ማይባል ነገር አለ እንዴ እዚች ምድር ላይ አዎ አመሰግናለሁ ይሄን ነገር አለ ያው እናትና አባቴ በጣም ማን በድያቸዋለሁ ያው በቃ ማን በጭብሲ ለዛ አርጋቸዋለሁ በቃ ይሄ ህመም በህመም አሉ አሁን አሉ ይወጣል ማዘር ጤናቸው እንዴ ያው በእኔ የተነሳ በቃ በሽታዬ ወለቻ በቃ ለሉ ነው የምገባው ለሊት ነው የምገባው በቃ እንሳ አራቁም አንዳንዴ ያው እንዴት እንደምጨብስ አቃለኝ ግማሽ ሊትር ነው የምገዛው ምን አረቂ ጫት ተቀማለሁ ግማሽ ሊትር ገዛለሁ እሷን ወጣ አረጌ ከዛ እንደገና ደግሞ ማን ተፍተፍብ የመረን ነው ነገር እንደገና ደግሞ ተንቀሳክሲ ተጣና
ከዛ እንዴት እንደገባው አላቆም በቃ በህይወቴ የገባውበትን ቀን አላቀም በቃ በቁጥር ነው ማቆም የመረኝ ነው በጊዜ ገባው ባባካ እንዴት እንደገባው በቃ ማቀበትን ቀን አላረስተውም ይሄው ለደትዬ ነው ማለት ኢቭን አገባብን ራሷ ተስተውሰው ምንም አላቀም በቃ በቃ ልካንቆቆል ቁልፍ ይጆላ አንቆቁቼ እንደምገባው ምን አነገር ማዘር ነው ምን ነገር በዚህ ሰዓት ገባ እንዲገባ በቃ በትንሹ በገባ ስንሰዓት ገባ ሰዓት አባት ባላለው እኔ አላስተውስም 5 ሰዓት ገባ አባላለው 7 ሰዓት ባላለው 9 ሰዓት በቃ ገባ ምጠጣው ወተት አይደለም ግማሽ ሊትር አረቄ እንግዲህ ሳሉ እንግዲህ እዚህ ግን ከመጣ በኋላ አላስቸገረ ማረቄ ተጣጣላለ ምንም በቃ ገቦ የመጣው ቀን ሁለት በቃ ማኑ የሆነው ባንጎ ወርስሎን ሲጋራ አጨስኩ ከዛ በኋላ በቃ ወደ ቤት ይገባለሁ ሌሊት እነሳለሁ እመጣለሁ ወደ ቤት ቀኑ ሙሉ ተማራለ ተይዳለ ራትን ተባላለ ዶርም ተገባ ግድ ነው አሁን እኮ መልክ ራሱ የመጀመሪያ ቀስ ተመጣ ታቃለ በጣም ጥቁር ነበርክ አሁን እኮ ገፈዋል ፈካ አልፊኛ ግድ ነው አለይ በጣም ወድሻለሁ ያው እንደምወዳችሁ ታቃላችሁ አለይ አባባ ነው ደዋዘረን እንደምወዳችሁ ታቃላችሁ ወርጃ አይደለም እንደዚህ የሚሆነው ያው ተይዤ ነው በገዛ እጄ ተይዤ ነው አሁን ደግሞ በገዛ እጄ እፋተዋለሁ ያው ተፋተውት አንደኛ ናን አንደኛ አብስ ናን በለለውጥ ስለለውጥ ሳስተምር ተረርተኝ በደም አምሮ እንደሚለው በደም ባይመቸኝ እናንተ ማለት ኖሮ አስቡ እንግዲህ ወደ 30 ደቂቃ ቤት ወይ ሰፈር ቁጭ ማለት እዚህ ጋር ቀን ሙሉ ቁጭ ብዬ ምናምን ነገር እንዴት ነው ለከና ና እንደም እግዚአብሔር እድሜና ጤና ይስጥህ እና ሌሎችም እንደዚህ ልክ እንደኔ ያሉ እህት ወንድሞቼ ኑና በቃ እዩና ወስኑ በቃ ገባ ሲሆን ይሆናል ሲቀር ይቀራል አ ደዛ ነው እንግዲህ አመሰግናለሁ ቴንክ ዩ